እባላለሁ ከጅንካ ሀገር ነኝ። ያው እኔ ሰማያዊ ነው። በጣም በጣም ፎቶግራፈሮች ነን የመጡን ፎቶ ያነሱኛል። እናቴ አንዳንዱ እንደዚህ ነው። የእናቴ የሂት ልጅ የአክስት ልጅ እንደዚህ ማኑ። ያው በጣም ፈረንጆችም ቱሪስቶችም ይወዱኛል። ብርቅዬ እባላለሁ። አሁን እኔ የምኖረው ጎዳና ህይወት ነው። ይህን ህይወትን በዚህ እንዴት ሊቀጥል ይችላለሁ? ሌላ ህይወት መፍጠር ፈልጋለሁ። ትምህርትን ተምሬ ነገ እንደ ዴና ሰውኝ ስራ ይዤ የራሴን መለወጥ ፈልጋለሁ። አሁን የሆነ ከባድ ሱስ ውስጥ ነኝ ያለሁት። ከዚህ ሱስ ውስጥ ወጥቼ ሌላ ህይወት ለማግኘት ፈልጋለሁ። ጎዳና ህይወት ለወጣ ቻልኩት። ቤት ነበርኩኝ። ከዛ እናትም በዚህ ገበያ ሄዳ ነበረ። እሷን አገኛለሁ ብዬ ወደ ከተማ ወጣሁ። የሆነ ዝንብ ልጆች የምሰሩትን ስራ እቃ እያገኘሁ እየሸጥኩን፣ ከዛ ብር ሰው እየሰጠኝ አይንን ያዩ ፎቶ እያነሱኝ ብር ይሰጡኛል፣ ምግብ ይገዙልኛል። ከዛ ልጆች ጋር እንዲህ ፈረንጅ ምናምን ያገኘው እነሱ ጋር የተዋወቅኩኝ። ከዛ እንዲህ አይነት ነገር ለምጄ ጎዳና ህይወት ለወጣው ቀረው። ጎዳና ህይወት ለወጥቼ 9 ዓመት 10 ዓመት ኖር ያለው 14 ዓመት ንጅ ያለው ይህንዚል መጽሐፍ ከጀመርኩት 3 ዓመት ወይም ከ3 ዓመት ከ7 ወር ምናምን ሆነኛል። አሁን የወደፊቱ አላማዬ ሞዴል መሆን ነው የምፈልገው። ጎበዝ ተማሪ ተብዬ ድንቅ ነገር የሰራው መኖር ነው። ይህን ፎቶ እየተጠቀሙ ሌነ ፎቶ ትርፍ ያገኙ ይኖራሉ። ሌነ ባስ 100 ብር 1000 ብር ብሰጡ ሌነ ምንም አያደርግልኝም። ይህ በ2 ቀን ለ3 ቀን ለቀለብ እንኳን አይበቃኝም። እናን በዚህ ሀገር ሆኜ ይህን ነገር አቁሜ ትምህርቴን ተምሬ ይጨርሻለሁ ቢያላስብም እዚህ በጣም ብዙ ሰዎች ያቁኛል። እዚህ ሀገር ሆኜ የሚኖር ከሆነ ሌላ ፈረንጆችም ይመጣሉ፣ ብር ያሳዩኝ፣ ፎቶ ያነሱኛል። ከዛ ሌላ ህይወት ይበላሻል። እዚህ ከዚህ ሀገር ወጣ ብሎ ወይም አዳር ትምህርት ቤት ገብቼ በስንስራት እዛ የኖርኩ ከግቢ ውስጥ አልወጣ የተማርኩ እያጠናው ልብስን ያጠብኩ እየበላው እንደዛ ሁኜ ትምህርቴን እንደምጨርስ ነው ማስበው።